Manu! Manu! Abai, you can't ever do such a thing. I'm better than somebody, Manu. Somebody! I'm better than someone. I'm not going to be. Never, Kuno. Never. Show me. I'm better than that. Legit. Legit. ደሞ ምን ሰራ? ታራባዱ ላይ ሹፍርና ጀመረልሽ ከገጠሩ ለአዲስ አበባ ተሳፋሪ እየመጣ የሆነ ከባድ አገት ላይ ዮሐናው ግራጎም አይነቀልም አረጃ ለመጣው ማልኩኝና በመስኮት እጄን አውጥቶና የተነቀለበት ባር ወሬ ላይ ከፋራኩትና በሶስት እግር አዲስ አበባ ገቦልሻለሁ እንዲ ዘነዳ ወይኔ ቆይ መጣ እንደይደብሽ ትሎች አራ ያሳስብ ሉአል እንዴንሽ አላሁኝ አንተ ግን ሰው ነክ እንዴ ምን አደረኩ እንዴ ሰው አይነፍቀህ እንዴ አረ እኔ ላግኝሽ ሞክሬ ነበር ደሞ ስለውልሽም ስልክሽ ሰራም እኮ ለዛ እንዴ ስልክ ይበላሽ ቤቴን አታቆም እንዴ እሱንም ማቋለሁ ያ ሁሌ ወንድም ውስጥ ለምንደው ስልክሽ ታዲያ ምን ሆኖ ነው ግን ተበላሽ ቶቤ ሁሌ እኮ ነው ማሰራው ግን ይበላሻል ታዲያ ኦሪጅናል ቀለም ላግዥ የት ሄይ ሄይ No, ka hey. Hey! Anch doma. Hey mobile uch na bakshmich. Aw hey mobile. Hullum qach. Original qach na mi. Tefelakshum laptop alla TV malla. Ndall original. Demo ya ndam twast nan tsalla arif na. Eshi. Na director. Betam bizu filmochin. Director yarrakut malatim. Katam ust simen katara hullum sayak. Ani aw mulu industry ni artun yaskut ani. Gim mindinno malayo sitochu layim. ሆኖ መተው አለ ለምሳሌ ፊልም ላይ በስለቱ ወጭዋል አ አይወቁ ምን ምንድነው ምንድነው ማድረግ ያለብሽ መወጋት አይ በታመምስ በሞትስ ማን ይተወጋው ገጸ ባህሪው ነው ይተወጋው አሁን እኔና አንቺ ገብተን ምን ለማመደው ሲን አለ አይደለ እሱ ሲስን ለማመድ ገጸ ባህሪዎቹ ነው የሚያረጉት እንጂ እኔና አንቺ አይደለንም እንዳይመስልሽ ይሄ ነው ትልቁ እኔና አንቺ አይደለንም እናረጋው አሁን እጅሽ ነው ያስኩሽ እንደዚህ አሁን እጅሽ ነው ያዘሽ ማን ነው አሁን እኔ ነኝ እሱም ብለሽማ ካራክተር ሯት ባንቺም ደሞ አይ ቲንክ እዚ ሩም አላችሁ መሰለኝ 400 ሩም ማለት ነው የሚሉት ያ ፕሪዘሽን አላችሁም ችግር የለውም ኢትስ ኦኬ ደንበኛ ነኝ ደንበኛ ነኝ ያልኩ ምንም ሳይኖር በባዶ ምንም ሳይኖር በባዶ ወዳጄ ካርተሪክስ ትደገመ ተባለችው ቀዳሜ ምን ይያረክ ነው ጭራሽ ትደገመም ተብላለች ምን ነው ፋይናንሻል ክራይሲስ አጋጠመ እንዴ ቢበርደኝ እንኳን ጀንኪስ ያልከት ምክንያቱም ምንም የሚያሞቅ ነገር የለማ እፍኝ ለማት ሞላዩ ትጨናነቃለህ እንዴ ለምን ከሷ አትበደርም ወይ አበዳሪ ወይ ተበዳሪ ይሞታል ወይ አበዳሪ ወይ ተበዳሪ ይሞታል እዛ ላይ ካለው ሱቅ 5000 ብር ተበደርኩ እሱ ሰውዬ ሞተ አልሞተም እዛ ታች ካለው ሱቅ 3000 ብር ተበደርኩ እሱ ሰውዬ ሞተ አልሞተም እዛ መሃል ካለው ሱቅ 3000 ብር ተበደርኩ እሱ ሰውዬ ሞተ አልሞተም ከማን ነው ስማቸው ከእትዬ ማኒ ፍራሽ 3000 ብር ተበደርኩ እትዬ ማኒ ፍራሽ ሞቱ አልሞቱም ካርተሪክስ ወዳጄ ነህ ብዬ የችግር ጊዜ ደራሼ ነህ ብዬ ካንተ 5000 ብር ተበደርኩ ካርተሪክስ ወዳጄ ሞተ አልሞተም ኡህ የሁሉ ሰው ከመሞትማ አንተ ብትሞት ይሻላል አንተ እንዴት ነው የሚነደው በእናት አንተ ምንድነው እንደዚህ የምትተጣጣፈው ሸለመጥማት ማናጋዘን ካንተም ብሎ አገዝ ከርከሮ ያንቱ ወይኔ በእና ወንድ ኮንክ ዳር ያዝ እስቲ ወንድ ኮንክ ዳር ያዝ እንዴ ዳር ያዝ እንዴ ዳር ያዝ አረ ዝም ብለን እኮ ነው የምንሰዳደበው እዚህ ቆላ ወቀም እንዴ እንዴ ፈረንጅ ነው እንዴ ትብይ ተለመደ ነው ምንድነው አዲስ ነገር የሚያረጋ አረ ውሸቴ ነው ወንድሜ ጋይስ አሁን ማወራው ነገር ትዳር ላላችሁ ሰዎች ወይም ደግሞ ትዳር ለምትይዙ ሰዎች ይሄን መናገር ፈልጋለሁ በጣም ቅር ያለኝ ነገር ስለሆነ የኢትዮጵያ ባህል ወዴት ይሄደ ነው ባህላችን የኢትዮጵያ ባህል የድሮ ባህል ደስ የሚለው ባህል የት ይሄደ ነው እስቲ የድሮ አባወራ ሲገባ ቤት ውስጥ ሚስትየው
ምግብ ሰርታ ምግቡን አቀራርባ የባሏን እግር አጥባ እንደዛ እንደምታዘጋጀው አሁን እኔን ተመልከቱ። ልክ ከሰራ ቤት ስገባ ምግቡ ተሰራርቶ ምግብ በደንብ ቀርቦ እግሬን በመቋት አጥቤ ማሳጅ ተደረገ እንዴ? በጊዜ መጣሽ? ምን ያረከ? ቲክቶክ እየሰራሁ ነው። አሁን አጥዋደርስም እንዴ? ያጠብኩ ይሄ ያለቀ ወጡን ያረረም ያማሰልከ አራኝ ነው ነው ጨርሻለኝ። ምንም አሁን ገና ነው ሽንኩርት ልንከታተ ትይዝ ነው ተመልሰሽ? አልሄድም። እሺ ቁጭ እንዴ? ቁጭ አዘጋጅልሻል እቺን ጨርስ። ምንድነው አንቺ እንደዚህ ልጅ ምታሳቀቁም? ንፋስ ይሸታል ኖር ነገር ነው እንዴ? እና ይሸታል ዲማታ ወይ? እንደዛ ከሆነማ ለብሳኒ ጭንቅ ብሎ ነበርኩ። ወደድኩና አየዋትና ተመቸች። ቆንጆናት አላማ ግራፊቹ ፊቹ ፊቹ ያልከርኩና ሃያልኳት። ስራት ያዛለች እንደኔና ተመችተሽ ነው ስራትን ያዝ። እኔና ተመችተሽ ነው እንደው ስራትን አጣብ ነው ስንዲ አፍቀረሽ እኮ ነው እናም አልኳት። አንተ ወደዚያ ስትል እንዴ ያምሻል ወደድኩሻል ብሎ አላቀባበለች። ልትተኩስብኝ ስትል ታታረጋት እራጭ መጣ። በቃ እየተ ሰላም እንዴት ነው? ታዲያ ማን እዚህ ነው? እንዴት ነው ገሰስ? ምን ይሆነ ነው? ይድረስ ጎልድ ዲገር ፕራንክ እናረጋላችሁ ይያላችሁ ለምትጨማለቁ ሰዎች ማለት ነው። ሲጀመር ፊት ከያሹ አግርፍ ነው የሚመስለው አባቱ። ሲቀጥል ደግሞ ተቀጥረን መሰራበትን የራይድ ቪትስ ይዘ ሴት ልጅ ፕራንክ ማረክ የትኛው አዲስ አበባ ሴት ነች በቪትስ የምትታለለው? በጥፊ የመታች ልጅ እንደውም በጣም ጥሩ ነች። እኔ ቡን ግግን ነበር ማስዋጥ ሻንጣ ራስ ካራባከ ዘመት አለው። በቃ ምን ትግል ይወል መብረቀ ዝናብ በቃ ቆይ ቆይ ጃኬት ደርብ ይመጣውሽ። እሺ ስማ ስማ ጃኬት አርግልም ጣ እንጂ አሁን ይዘባል ነበር እንዴ? ቆይ ስማ እሺ ሞርቅልም ጣ አረ ወይ አስነበው ወይ ፀሐይ አርገው ነገሩ ፀሐይ ማረግ አይችል ታክቴን ማለስ አሁን ለሚያዘምባው ነገር እስም አልጠራው። ጎሽ የኔ ተላላኪ ደም ወይ ያ እንዴ ይልፖፑን ደሞ ማንገዛለ አሽብን ነበር የሰጠሽ ከዛ አንጅብን ማንጃሽልኝ። እሺ አንጅ በጀ ምን ይገዛል ስለው ኢልፎን ሰጠኝ እኮ በኔ መልስ። አንጅ ብዙ እኮ ምን ማይገዛልሽም ብዬኝ ነው። አሀ እንዴ ነው አምጣ ኢልፎፒ። እሺ በቃ ለሳሚ ምሳውን ስጪው ከቤት ከወጣ ነገሪ ከቤት ከወጣ ነገሪ በቃ ሰላም ዋሉ። ሚማዬ ደናዋሉ ደናዋሉ በቃ ሳሚዬ ሳሚ አቤት። ምንድነው? አቤት ምንድነው? አንተና ሳሚ እንዴ ሰዓት ደረሰኮ ምገባት በላ በቃኝ በቃኝ በላም። እኔም እኮ ስላልበላው አብረን እንበላ ብዬ ነው። ምን ታስባለህ? ስነሳ በላለሁ በእውነት አለምዬ ስነሳ በላለሁ። ያመጣለሁ ከፈለክ ገብርኤልን እንዶ ይሄ ቁልፍ የት ነው ያልኩ የፈ ጦሳጴ ፈጣሪ ሆነ ፈን ተቀብላ ተፋቅ ይሄው ግማሽ መንገም ብቻሉ አንን ጎረምሳ ነው ነው ጉድ የኔውን የኔው ልጅ ነህ ሳሚ አንተ ነህ የኔውን ጦበቀ
ሸለመት ማለበል እስቲ ቡና አንድ ላይ ቆም አንተ በል መጀመሪያ ሸመር መጣ በትክክል ይበላ እሺ በላ በላ ወደ እንት ነው አይ ደንቲ በላ በላ ምን ትል ሸለመት መጣ አንተ ለውስ በትክክል አንተ ለስ ሸለመት ማጥ ሸለምጣጥ በል ሸለምጣጥ እዚ ማለት ምን ማለት ይመስል እ ሸለምጣጥ የቱ ይሻላል እሺ ሸለምጣጥ በላ ሸለምጣጥ በል ሸለምጣጥ ሸለምጣጥ በል አና ነገ አጣ አጣ በል እስቲ ሸለምጥ ማጥ ሸለምጥ ምጣ እማ አቤት ድኚ በር ላይ ተበቀች ነው ማጣት ይችላል ነው አይቻል እኮ ማሚ ምን ሰራው ሳይምንት አለ አሁንም አይቻል እሺ ሁሌ ቆይ ነኝ እናንተ መጨቃጨቅ አለበ በቃ ሰላም ቀና እኮ ነው ደሞ ቆየሽ አንቺም ሳንኳኳቁ ታዲያ ምን ላድርግ ፈይ ምን ላርጋት በለኝ እኔ እንድታምነኝ ነው የምፈልገው እኔ እናንተ መጨቃጨቅ አለብን እስቲ ጎረቤት ራሱ ምን ይላል እሱ ማውነትሽ ነው ፊቪ በቃ ፊቪ ይቅርታ አድርግልኝ እኔ አንተ ላይ ሌላ ወንድ እንዴት በእንደዚህ አይነት ነገር ተጠረጥረኛለህ ሲጀመር አቃሉ በቃ አሁን ደግሞ ለኔ ቦታ ሰጥተሽ በቃ ከዚህ በኋላ በቃ ማስተካክለው ነገር የመጣ ነው ከማብራት አይል እናንተ ኬብል በግራውንድ ሬዶ በላይ ማዬ እጮኝዬ ካረባ ግር መጣች ሹክራን ማዘር አይ አትሙት ያለው ነፍስ ቆይ እኔ ምልህ ደላላ ነው የሚያመጣልህ ሀቢብቲ ጉድ ፈላ እቺ ማለት ታጠባ መሆን አለበት ሀቢብቲ እናንተ ተጫዋች ናቸው ግን ቆይ የሁሉ ፍረት ከምን የመነጫ ነው አንቺ ላላ ማዘር ሩዝኗ ለናንተ ማምጥቻለሁ አንተንም ተሸከማት ወይስሷ እችኮ በትራክተር ማትነሳም ካላስ ምን ማለት ነው ማዘር እየተሰደቡ ነው አይ የመረኩሽ ማፊ ሙሽክል በስፖርት አጠፋለሁ ወልሽ የኔ እናት ልጅን ሳደፈጠጩ ተለውጪ አረማየቺን እንኳን በሰላም አሰናብቻ ላላ ሀብቲ እንደም ወጣለሁ ያህዋን ያከልቢ ስዳሮጊት ሲያስጠል ወይኔ አይ በቤተ ሰደቡ አው አሁን ማተኛውላችሁ እሱ ነው ቀራችሁ አንተ ነይ እጭቀምሰሽ እጂ ነይ ሽንታችን ሲመጣ ሽንት ቤት ምን ነው ከሆነ አራችን ሲመጣ ለምንድነው አር ቤት ማን ነው ጀመረው ደሙ ይሄ አባቴ አንቺ እኮ ታስብ ያለሽ እኮ ዝም ብለህ ትተላላ ጭንቅላት የለሽም እንጂ እኔ ሳማን እኔስ አዲ አንቺ ማጭንግላት አለሽ አባቲ እሱ ነው ብለው አይሽ አታስቢም እንጂ አዲስ ቪዲዮ ዩቲዩብ ላይ ለቀንላችኋል ሊንኩ ባዮ ላይ አለ ሰብስክራይብ አስባችሁታል ግን በኖርማል ፍርፍርና በጥብስ ፍርፍር መሐከለ ያለው ልዩነት አሁን ለምሳሌ አንድ ምግብ ቤት ትገቡና ማለት ነው ኖርማል ፍርፍር ስታዙ 40 ብር 50 ብር ምናምን ይሏችኋል ልክ ጥብስ ፍርፍር ደሞ ስታዙ ማለት ነው ራሱ ፍርፍር ላይ አምስት ፍሬ ወይ ማራት ፍሬ ስጋ ጣል ይደረግበትና 100 ብር ምናምን ይገባል። የምር ግን ምን አስባችሁ ነው? በፍሬ ነው 10 10 ብር ምታስከፍሉ? ይሄ ሆስፒታል በቃ ፔሸንት ተጠፋ አይደለ ዶክተር? ተፋም ታረጋለ። 7 ቁጥር ላይ ያለው ፔሸንት እንዴት ሆነ ግን? የ7 ቁጥሩማ ሳይሞት ይቀር። አ? ምን ሆኖ? ያ የሆነ የተሳሳተ መርፌው ከሆነ ይሰለ። የተሳሳተ መርፌው ግቸው ነው እንደሞተው? ሳይሆን ይቀር። ኡ። እቺ 8 ቁጥር ላይ ያለችው ሴትዮ ምን ነው? እቺ ጉሮሯን ታማ ሆዷን ይቀደልካ ሲት ይይመት? ኦ ኦ ኦ ጉሮሯን ነው እንዴት አመመችው? እናንተ ለምንድን ነው በደንብ አርጋችሁ ማጽፉት? መጻፍማ ተጽፎ ነበር አንተ ማንበባችን እንዴ ዶክተር ደግሞ? አኔ እኮ ማንበብ እንደማልችል ታቂ አይደል እንዴ ዶክተር ይሉት? እኔ እስከ 3 እኮ ነው የተማርኩት። እኔ እኮ ማንበብ እችላለሁ። 7 ቁጥር ላይ ያለው ስፔሻሊስት እሱ ሞቷል። ሞቷል? ማን ነበር እሱ ስፔሻሊስት? እንዴ ያለቃችን እዚህ እኮ ነው እንዴ አቺ የሆስፒታሉ ባለቤት እኮ እንዴት ይሞታል? 7 ቁጥር ነው አዲስ 7 ቁጥር ነው አይደል እንዴ? ምንም አላንኩም ትንሽ
ትንሽ ከሉል ያርግዤ ነው አንቺ ሴትዮ አምሻል እንዴ? አረ ብዙ አመኝም ደህና ነኝ ጸበል እየጠጣሁበት ነው። ለምን ጥይት አትጠጭም? ይሻላል? አይ ጸበል ይሻለኛል። ሳይ ሉሊን ሀይ በልኝ። በይ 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 በይ። ምን ለማሙሽዬ? ውጪ ምን አየ? ውጪ ምን አየ? ኪሲንግ አላየም አላየም ማላየምሽ። ይኸው ያየውን ነገር ለአንድ ሰው ጥፍሽ እላለሁ ብትል ንጎትን ይኸው ሲጭ አድርጌ ትንፋሽህን ነው የማሳጥረው። በትንሽ ጊዜ ውስጥ 10,000 ፍሎወር አይደለም ፎሎወር ማግኘት ይፈልጋሉ? በአጭር ጊዜ ውስጥ እንግዲያውስ ምን ያደርግልዎታል? ትርፉ ስቃይ። ይኸው እኔ 10,000 ደረሱ፣ ቀጣይ ምን ልፖስት? ምን ይመቻቸው ይሆን? ይሰርቡኝ ይሆን? ምን ኮመንት ጻፉ? ትርፉ ይሄ ነው። ቀየረ ወይኔ ምን ልፖስት? ብቻ እንታወራለን። ዛሬ ምን ልፖስት? ዛሬ ምን ልፖስት? ዛሬ ምን ልፖስት እያልክ መንገድ ላይ ይቅርብህ። ፎሎ ይህ 10,000 ይቅርብህ። ግን ፎሎ አድርጉኝ። ቆማችሁ መሰለኝ። ስታክ አረጋቸው። ስታክ ያረጉብህ ይጨንቃል። ከዛ እንደዚህ አይነት ቪዲዮ ትሰራለህ። እነሱም ያሉ ፎሎ አረጋሉ። ደስ የሚሉት አው አው ይላሉ። ገረመኝ ይላሉ። አብሮ አደጋችሁ አሪፍ ቤት አሪፍ መኪና ጥሩ ላይፍ ይኖራል። እናንተ ግን በዛ ላይፉ ምትቀኑ ምትበሳጩ ሆነ ራሳችሁ መጠየቅ ይኖርባችኋል። ልጄን ሁላ ንብረት እስከሚያፈራ የት ነበራችሁ? እንዴ መርፌ ያሰጣም? መርፌ ቢጠፋ መድኃኒት አታበለውም? ይቀላል ነገር እኮ ነው። በቃ መርፌ ተሰካለ ልጅ አጣይነት አርግልኝ። መድኃኒቱን የሆነ ቦታ ተሰጣል። አረ ምን ወተት ነው በሻይ ተሰጣውና ካንተ ጋር ድድም ሳይሰጣ ይውላል። ምን ልታዘዝ? ምን ይምጣ? ምን ይጣላችሁ? ማይ ምን አለ እስቲ? ጥሩ ጥሩ የሚባል አይደል? በርገር ይሁና ማይ በርገር በር ተውሱን። እሱን ተው እሱን ተው። ኬክ አምጣልን ለሱ። ሂድ ሂድና ምረጥ ሂድ ምረጥ። ችግር የለም ከምር ችግር የለም። ዝም አንዱን ዝም ብለህ አምጣው። የኑ ዝም ብለህ አንዱና ባል ነገር የለም። ሂድ ምረጥ። ና ና እጁን ያዝና ያሳየህን ይዘለት ነው። አብራችሁ ተነስ ተነስ። በዚህ እሺ እሺ። እቺን አርግልኝ ባባ። እቺ ከላ ያለችው ነው እሷ ማለት። አሪፉ መረቀ ጭርስ አርገ ነው የምትነሳ። ይወል ብታስተርፈው ይወል። ቁጭ በል በቃ። ያመጡለታል ለእርሶ። ምን ይምጣልዎት? የሚጠጣም ይበላል። ምን ይምጣል? እንኳን ቢቀርብኝም እኮ ችግር ይኸውል። የበላሃትን ትናገራለህ በይ። ስትል አባትህ ተናገረህ ብሬን ታበጣታለህ። 9 ጥብስ አምጥተህ ሁለት ማካቶ ጥብስ 9 ጀምር። ሌላ ወይ ደግሞ 5 ክትፎ። አዳር ነው ዛሬ እቃ የምታጥባት። አዳር ሰራ ማዘርዋ። እንዴ ለምንድን ነው ዛሬ በጊዜ የመጣኸው? ናይስ ኩዌሽን። በትምህርት ቤቱ አይኪው የሚጠይቀውን ጥያቄ ማንም በትምህርት ቤቱ ያልመለሰውን ጥያቄ ነው መልሼ መጥቼ ያኮራውሽ። እሺ ምንድነው ጥያቄው? ባለፈው የትምህርት ቤቱን ዳይሬክተር ማን ነው በድንጋይ ወርውሮ መላጣውን የመታው ብለው ጠየቁ። እና ምን ብለህ መለስክ? እኔ ብዬ መለስኩ። ወይኔ ታምባይ ወይኔ ታምባይ በምን አባቴ ለበላ ነው ማዛሽያማረኝ። እዚህ ቁጭ ብላለህ አንተ። ስንት ነገር ተፈጥሮ ምን ይፈጠራል? እኔ የማላውቀው ነገር ፈጥሯል እንጂ ታይ ሰፈር ጃምባልጃ የሚባለው ምን ይመጣል? ይሄ አሁን ስመጣ 35 ሳንቲም ነው ስለብ። ምን 35 ሳንቲም ማለት እኮ ደጃችሁ ቤት ከጧት እስከ ማታ አሊያም አዳር የሚያዝናና ነው። ይገርማል እንዴ ኮነሪልን እኮ ቀጥቅጣችኋል። የቱ ጋር ነው? የቱ ጋር ነው? የቱ ወደ ታች ነው? በአንድ መርከብ ላይ ሁለት ካፕቴን ኖሮ ያውቃል? ያዚ መጣው ይጠብቅ። ይትወደ ጆምቤ ማን ነበር ስሙን ያልከኝ? ጃምባልጃ። እውነትም ጃምባልጃ አልቻልኩሽ። ታውቀኝ ነበር እኮ እንኳን ላንተ ቂጡላ ጣለ ድሩ ይላቦይቱም እንደማይመለስ። ጆምቤ ሲመነጭበት የነበረው ሰፈር ጃምባልጃ ተቆጣጥሮታል።